እሺ፣ ሰላም ሰላም፣ ውድ የተበቺሳ ቤተሰቦች እንደምናችሁ። ዛሬ ደግሞ አንድ አዲስ ነገር እና ለእናንተ ጠቃሚ ይሆናል ብዬ ያሰብኩትን አንድ አዲስ ነገር ይዤላችሁ ብቅ ብያለሁ ማለት ነው። የቻናሉ ቤተሰቦች እንደዚህ አዳዲስ መረጃዎቹን በማየት እናንተ አፕላይ እንድታደርጓቸው ነው የምጋብዛቸው። ሌሎች ደግሞ ወደ ቻናሉ የምትቀላቀሉ ልጆች ቻናሉን ሰብስክራይብ በማድረግ እንዲሁም የደወል ምልክቷን በመጫን አዳዲስ ነገሮች ሲለቀቁ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። ዛሬ ምንድን ነው ይዤላችሁ የመጣሁት ነገር፣ ዩቲዩብ ላይ ለአዲስ ዩቲዩበሮች ማለት ነው እንዴት አድርገን ነው 1000 ሰብስክራይባችንና 4000 አወሩን ቱሉ ማሳካት የምንችለው የሚለው ነው ዛሬ የተለየ ሜትድ ማሳያችሁ ማለት ነው። ይህ ምንድን ነው? ቶሎ ይህንን ነገር በአንድ ወር ውስጥ ለምሳሌ 1000 ሰብስክራይበር በአንድ ወር ውስጥ እንዴት አድርገን ማሳካት እንችላለን? የተሰጠን ጊዜ 12 ወር ነው እና ከዛ ቀድመን ግን ሰብስክራይብ 1000 ሰብስክራይብ እንዴት ማግኘት እንዳለብን ነው ዛሬ ለእናንተ ማሳያችሁ ማለት ነው። ይህ ምንድን ነው? የተለያዩ አማራጮች አሉ። ቶሎ ብለን ሰብስክራይበር 1000ን ለመሙላት ማለት ነው የሚያስችሉን የተለያዩ ሜትድ መጠቀም መቻል አለብን። በነገራችን ላይ የራሳችን ጥረት ነው የሚወስነን እዚህ ላይ ማለት ነው። እዚህ ጋር ስንለፋ ስንለፋ ነገ የተሻለ ነገር ለማግኘት መሆኑን መረዳት መቻል አለብን። አንዳንድ ልጆች ጀማሪ ዩቲዩበሮች ሲጀምሩ ተፍ ተፍ ብለው በኋላ ላይ ረገቤ ማለት እንትን ያሳያሉ። ብዙዎቻችን እንደውም ዋይፋይ በተለይ የሌለበት ቦታ የምንጠቀም ልጆች ትንሽ የመሰልቸት ከአቅም ውስንነትም በዳታ የምትጠቀሙ ልጆች ማለት ነው ያለ፣ ግን ያንን የምትከፍሉት መስዋዕትነት ለነገ ትልቅ ተስፋ ነው እና ጠንክራችሁ መስራት ይጠበቅባችኋል። ወደ ዋናው ነገር ስንመለስ ሰብስክራይበር ለማሳደግ እንደ ትልቅ አማራጭ የምንወስደው ምንድን ነው? የቴሌግራም ግሩፕ መክፈት ነው። ቻናላችን የምናስተዋውቅበት ታማኝ ልጆችን የምናሰባስብበት የቴሌግራም አካውንት መክፈት ይጠበቅብናል ማለት ነው። ያንን ካሰባሰብን በኋላ በዛ በታማኝነት ቪዲዮውን ማለት ነው የምንለቀውን ቪዲዮ ሊንክ ሼር በመደራረግ ሊሆን ይችላል፣ በተለያየ መንገድ በመጻጻፍ ልጆች ጋር በቮይስ በማውራት በትክክለኛ መንገድ 1 ደቂቃ እንደቆጠረ እንዲያዩላችሁ ማድረግ መቻል አለባችሁ ማለት ነው። በዛ ላይ ታማኝ ልጆችን ማሰባሰብ ይኖርባቸዋል። ያ ማለት ዋች አወራችሁ እንዲሞላላቸው እነዛ ልጆች ስለሚጠቅሟችሁ ማለት ነው። በቀን 3 ሰው ነው እንግዲህ ለ12 ወር ስታካፍሉት 1000 ሶስት ነጥብ ምናምን ሰው ሰብስክራይብ ሊያደርጋችሁ ይገባል በቀን ውስጥ። ግን ይሄ ወደ አመት ስንወስደው ነው። በወር ውስጥ ግን ይህን ነገር ማሳካት ትችላላችሁ። ታማኝ ልጆችን ቴሌግራም ላይ ትልልቅ ቻናሎች አሉ፣ ትልልቅ ግሩፖች አሉ። አረብ ሀገር ላይ ያሉ ትልልቅ ግሩፖች እስከ 20 ሺህ አባላት ያሉት ግሩፕ አለ። ህንድ ላይ እንደዚሁ 15 16 ሺህ ሜምበር ያለው ግሩፕ ትልልቅ ግሩፖች አሉ ማለት ነው። እዛ ላይ በመግባት ሊንክ በመላላክ ይህንን ቁጥር ቶሎ መሙላት እንችላለን ማለት ነው። ሌላው ነገር 1000 ሰብስክራይብ ከሞላን በኋላ ደግሞ ዋች አወራችን ግዴታ 4000 መሙላት አለበት። ሞኔታይዜሽን ኢኒብል ለማድረግ አድሰንስ የተለያዩ መረጃዎችን በአድሰንስ በኩል የሚያስሞላን እነዚህ ነገሮች ሁለቱን መሰረታዊ ህጎች ስናሟላ ነው እና በአዲሱ ህግ መሰረት ያን እዛ ላይ አበክረን መስራት ይጠበቅብናል ማለት ነው ሳንሰለች። ሌላው ነገር 2 ሰዓት እንዴት እንሞላለን ለምትሉ ልጆች ዋይፋይ ካላችሁ ጥሩ ነገር ነው። ቤታችሁ ውስጥ የተለያዩ ስልኮችን በመጠቀም ቀኑን ሙሉ የራሳችሁን ስራዎች ከፍታችኋቸው መዋል ትችላላችሁ። ስትተኙም እንደዚሁ። ለምሳሌ እንደ አንድ ትልቅ ነገር የሚቆጠረው ምንድነው፣ የተለያዩ ስልኮች ቤት ውስጥ ይኖሯችኋል። ደረጃቸው የወረደ ስልኮችም ሊሆን ይችላል፣ ዲስክቶፖችም ቤታችሁ ሊኖሩ ይችላል። ዋይፋይ ያላችሁ ልጆች ብዙ ዲስክቶፖችን በማስቀመጥ በሁሉም መክፈት አንድ አማራጭ ነው። ሁለተኛው ነገር
ከጓደኞቻችሁ ጋር በመነጋገር በየተራ ማለት ነው ቪዲዮዎቻችሁን ሌሊት ከፍተውላችሁ እንዲያድሩ ማድረግ ትችላላችሁ ማለት ነው። በዚህ መንገድ አንደኛ ሰዓታችሁንም መሙላት ትችላላችሁ፣ ሁለተኛ የተቀመጠውን የሰብስክራይበር ብዛትም ቶሎ ማሳካት ትችላላችሁ ማለት ነው። እዚህ ጋር ተጨማሪ ነገር ከዚህ ተጨማሪ ነገር እዚህ ጋር የምነግራችሁ ምንድን ነው፣ አብዛኛው ጊዜ የውጭ ሰዎች ጋር ሰብስክራይበር ለመሙላት ሊጠቅሟችሁ ይችላሉ። ግን ወደፊት የምትለቋቸው ቪዲዮዎች አማርኛ ከሆኑ የሚያዩላችሁ ኢትዮጵያ ውስጥ ብቻ የሚኖሩ ዩቲዩበሮች ናቸው ማለት ነው፣ ወይንም ደግሞ አማርኛ መስማት የሚችሉ ናቸው። አብዛኛው ጊዜ ቪዲዮችሁንም ስትለቁ ቋንቋቸው በእንግሊዝኛ ቢሆን የተሻለ ነው፣ ዓለም አቀፍ እይታን እንድታገኙ ማለት ነው። ወይም ዓለም አቀፍ አድማጭ ሲኖራችሁ በዓለም አቀፍ ደረጃ ቢያንስ በቀን ብዙ ሰው ይመለከትላቸዋል ማለት ነው። ሁለተኛ ነገር ሪክላማችሁንም ስታስቀምጡ በእንግሊዝኛ ብታስቀምጡት ኢንተርናሽናል ላንጉጅ ስለሆነ ብዙ ተቀባይነት አለው ማለት ነው። ከአማርኛ ይልቅ በዛ መጠቀም ይጠበቅባቸዋል ማለት ነው። ስለዚህ አዳዲስ ዩቲዩበሮች ሳትሰለችው ቢያንስ ተመዝግባችሁ ክፍያ እስከምትጀምሩ ድረስ ሳትሰለችው መስራትን ይጠይቃል ማለት ነው። ክፍያ እንዴት ማግኘት እንችላለን የሚለውን ሌላ ቪዲዮ ከዚህ ቀደም የለቀኩት አለ። ይህንን ነገሮች ካሳካም በኋላ ክፍያውን በምን አይነት መንገድ ኢትዮጵያ ውስጥ ማግኘት አለብን የሚለውን ከዛ ቪዲዮ መመልከት ትችላላችሁ ማለት ነው። እንደዚህ አዳዲስ ነገሮችን ማለት ለእናንተ ለአዲሶች ወይም ለፍሬሾች ይጠቅማሉ የምላቸውን መረጃዎች እንደዚሁ ብቅ እያልኩኝ ይዤላችሁ ቀርባለሁ ማለት ነው። መረጃውን ያደረስኳችሁ ከተበች ሳትዩ ነው። ቻናሉን ሰብስክራይብ ማድረጉን አትዘንጉ። ደውል ምልክቷንም እንደዚሁ በመጫን ቋሚ አባል መሆን ትችላላችሁ ማለት ነው። ለነበረን ቆይታ እያመሰገንኩኝ መልካም ጊዜ ተመኘውላችሁ። በሌላ ርዕስ ተመልሼ እስከምመጣ ድረስ ደህና ሁኑልኝ። አመሰግናለሁ ስለተከታተላችሁ።